በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት ሰባት በዚች ቀን ጠመው ከሚባል አገር የሆነ የከበረ አባት አባ ባውል አረፈ። ይህም ቅዱስ ከታናሽነቱ መስተጋድል መነኩሴ ሆነ። የሚኖረውም በላይኛው ግብፅ በአለ በእንጽና ገዳም ነው። ስሙ ሕዝቅኤል የሚባል ርዳ አለው። እርሱም ስለ ትሩፋቱና ስለ ተጋድሎው ምስክር ሆነ። ይህ አባ ባውላ ስለ ክርስቶስ ፍቅር ራሱን ሰባት ጊዜ ገድሏልና፣ ለዚህም መጀመሪያው ራሱን በእንጨት ላይ ዘቅዝቆ በመስቀል አርባ መዓልት አርባ ሌሊት እንደተሰቀለ ኖረ። ደሙም በአፍንጫው ፈሰሰ፣ ነፍሱንም አሳለፈ፣ እግዚአብሔርም ከሞት አነሳው። ሁለተኛውም ዓሣዎችና አንባሪዎች እንዲበሉት ራሱን ከባህር ጨመረ፣ እነርሱ ግን አልነኩትም። በባህር ሰጥሞ ብዙ ወራት ኑሮ ሞተ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ዳግመኛ ከሞት አስነሳው። ሦስተኛም ጊዜ ራሱን በአሸዋ ውስጥ ደፍኖ ሞተ፣ ጌታችንም አስነሳው። አራተኛም በውስጡ ስለታሞች ድንጋዮች ካሉት ረጅም ተራራ ላይ ወጥቶ ራሱን ከተራራው ላይ ወደ ታች ወርውሮ ተንከባለለ። የተሳሉ ድንጋዮችም በሥጋው ሁሉ ገብተው ሞተ። ረድኡም ያለቅስለት ነበረ። ጌታችንም መጥቶ ከሞት አስነሳው፣ አጽናናውም። አምስተኛ ከረጅም ዛፍ ላይ ወጥቶ ከስለታም ድንጋይ ላይ ራሱን ወረወረ፣ ከሁለትም ተከፈለና ሞተ። ያን ጊዜም ጌታችን አስነሳው። ስድስተኛ ራሱን በእግሮቹ ውስጥ አስሮ አርባ መዓልትና አርባ ሌሊት እንዲሆነ ሞተ። እግዚአብሔርም መልአኩን ልኮ ከሞት አስነሳው፣ አጽናናውም። ሰባተኛ ከውሃው ጉድጓድ ውስጥ ገብቶ እጆቹን ዘርግቶ አርባ መዓልት አርባ ሌሊት በመቆም ሞተ። ክብር ይግባውና ጌታችንም አስነሳው፣ እንዲህም ብሎ አጽናናው። ወዳጄ ባውላ ሆይ ራስህን ሰባት ጊዜ እስከምትገድል ድረስ ሰውነትህን አደከምክ፣ እንግዲህ ድካም ይብቃህ። አባ ባውላም ለመድኃኒታችን እንዲህ ብሎ መለሰለት፣ ጌታዬ ሆይ ስለ ከበረው ስምህ እደክም ዘንድ ተወኝ። አንተ አምላክ ስትሆን ስለ እኛ በመከራ ደከምክ፣ ስለ ሰው ወገንም ሞትክ። ለእኛ ይህ አይገባንም ነበር፣ በቸርነትህ ይህን ማዳንህን ሥራ ሠራህልን እንጂ። ጌታችንም ካጽናናው በኋላ ከእርሱ ወደ ሰማይ ወጣ። ከዚህም በኋላ አባ ብሶይ ወደ እንጽና ገዳም ሂዶ ከአባ ባውላ ጋር ተገናኘ። ጌታችንም ለአባ ባውላ ተገልጾለት ሥጋህ ከአባ ብሶይ ሥጋ ጋር በአንድነት ይኑር አለው። ሁለቱም ባረፉ ጊዜ ሥጋቸውን በአንድነት አኖሩ። ወገኖቹም የአባ ብሶይን ሥጋ ወደ አስቄጥስ ገዳም ሊወስዱ በወደዱ ጊዜ በመርከብ ጫኑት። መርከቢቱ ግን መንቀሳቀስ እምቢ አለች። ከዚህም በኋላ ተመልሰው የአባ ባውላን ሥጋ አምጥተው በመርከብ ላይ ጫኑት። ያን ጊዜ መርከቢቱ ተጓዘች። እንዲህም የቅዱሳኑን ሥጋቸውን ወደ አስቄጥስ ገዳም አድርሰው በአባ ብሶይ ቤተ ክርስቲያን ውስጥ በአንድነት አኖሩ። እስከዛሬም በዚያ ይኖራሉ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለርእስከ ዘመንፈስ ቅዱስ አጽንአ ከመ ትሰቅል ቁልቁሊተ መጠነ መዋዕል አርብአ ባውላ ጻድቅ ዘትጼኑ ቁአ ውስጠ ገድል ጽኑእ ዘአልቦ ምምአ ወደቀ ስብአ ወተንሳእከ ስብአ። በዚችም ቀን የቅዱሳን ሰማዕታት የሚናስና የሐኒስ መታሰቢያቸው ነው። በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለሚናስ ለእግዚአብሔር ስሙ ወለሐናሲ ካልኡ እምቀደምቶሙ ፈድፋደ እስመ ሃያሉ ወጸንኡ ወአመ ይቤልሙ ወልድ ብሩካነ እቡየንኡ ውስተ ቤተ ወይን ኪያየ ያብኡ። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ። በደላችንን የሚቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። ማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙም አሜን።